ተመልካቾች ወደ መጀመሪያው መረጃችን አልፈናል በደቡብ አፍሪካ የሰላም ስምምነቱን ሲመራ የነበረው የፌዴራል መንግስት ተወካዮች ጠቅላይ ሚኒስትር አብይ አህመድ በተገኙበት ስለተደረሰበት የሰላም ስምምነት ማብራሪያ ሰጥቷል የሰላም ንግግሩ ሂደት ውጤትና አንድምታው የሚዳስሰውን የውይይት መድረክ ላይ የሁለቱ የህዝብ ተወካዮች ና የፌዴሬሽን ምክር ቤቶች አፈ ጉባኤዎች የየክልል ርሳን መስተዳድሮች ና ሚኒስትሮች ተገኝተዋል ነው የተባለው የሰላም ንግግሩን ሲመሩት የነበሩት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ስምምነት የተደረሰባቸው ነጥቦችን በተመለከተ ለተሳታፊዎች አጠቃላይ ገለጻ አድርገዋልም ተብሏል የሰላም ስምምነቱ ህገ መንግስታዊ ስርዓቱን ያስጠበቀና የሀገር ሉዓላዊነትን ያከበረ እንዲሁም የባካኑ የሰላም ጊዜያትን የሚክስና ና የተጎዱ አካባቢዎችን በመለሶ ግንባታ ለማስተካከል ትኩረት የሚሰጥ መሆኑን አምባሳደር ሬድዋን ሁሴን እንደ አብራሩም ተነግሯል በጦርነቱ የተጎዱት ኢትዮጵያና ኢትዮጵያውያን የሰላም ስምምነቱ ጥቅም ደግሞ ሁሉም በመሆኑ የስምምነቱ አተገባበር ስኬታማ እንዲሆን ሁሉም የድርሻውን ሊወጣ ይገባል መባሉን የኢቲቪ ዘገባ ያመለክታል በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ በህዝብ እንደራሲዎች ምክር ቤት በሽብርተኝነት በተፈረጀው የሸኒ ታጣቂ ቡድን ታግተው የተወሰዱ ሰዎች ጉዳይ እንደሚያሳስበው የኢትዮጵያ ሰብዊ መብቶች ጉባኤ አስታውቋል ጥቅምት 19 ሌሊት በከተማ በአንድ ቤተ አገልጋዮች ላይ በደረሰ ጥቃት አንድ ዲያቆን መሞቱን የገለጸው ጉባኤው 11 የቤተክርስቲያኑ ክርስቲያኑ አገልጋዮችም ታግተው መወሰዳቸውን የት እንዳሉ እንደማይታወቅም ገልጿል በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ ወረዳዎች ውስጥ የህዝብ ትራንስፖርት የሚሰጡ መኪናዎችን በማስቆም ሾፌሮች ረዳቶች ና ተሳፋሪዎች ላይ ቡድ እንዲሆኑ ተደጋጋሚ ጥቃቶችን እንደሚፈጽምና በዚህም የበርካታ ሰዎች ህይወት እየጠፋ እንደሆነ እንዲሁም ደግሞ የአካል ጉዳትና የሰዎች ህገታ እየተፈጸመ መሆኑንም ጠቁሟል ለችግር ዘላቂ መፍትሄ ስላልተበጀለት እየተባባሰ እንደሄደ ና በአካባቢው ለሚንቀሳቀሱ መንገደኞችም ከፍተኛ ስጋት እንደሆነ ካሳሰብኳቸው መረጃዎች ካሰባሰብኳቸው መረጃዎች ለማወቅ ችያለሁ ብሏል በመሆኑም የፌዴራል መንግስት እንዲሁም ደግሞ የኦሮሚያ ክልላዊ መንግስት በቡድኑ በተለያዩ አካባቢዎች የሚፈጸሙ ተደጋጋሚ ጥቃቶችን ለማስቆም እየወሰዱ ያለውን እርምጃ ጥናክረው እንዲቀጥሉና በጥቃቶቹ እጃቸው ያለበትን አካላት በህግ አግባብ ተጠያቂ እንዲያደርጉ ሲል ኢሰመጉ ጥሪውን አቅርበዋል ና ኩፍኝ እንዲሁም ደግሞ የወባ በሽታዎች ባለፉት ሶስት ወራት በበርካታ ወረዳዎች ላይ ተስፋፍተው እንደነበር የጤና ሚኒስቴር አስታውቋል እነኝህም በሽታዎች ለመከላከልና ለመቆጣጠር ሚኒስቴር መስሪያ ቤቱ ክትባቶችን በቶሎ በመስጠቱ የኮሌራና የኩፍኝ በሽታዎችን መቀነስ ቢቻልም የወባ በሽታ ግን አሁንም የመስፋፋት ስጋት እንዳለው አሳውቋል የጤና ሚኒስቴር ይንን ያሳወቀው የ2015 በጀት ዓመት የአንደኛ ሩብ ዓመት እቅድ አፈጻጸሙን በህዝብ ተወካዮች ምክር ቤት ለጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ሲሆን ከሰሜኑ ጦርነት ጋር በተያዘ የመድኃኒት አቅርቦትና ፍላጎት አለመጣጣም እንደነበረም ገልጿል በቀጣይ ይህንኑ የመድኃኒት አቅርቦት ለማስተካከል የአገር ውስጥ መድኃኒት አምራቾችን ከመደገፍን ባሻገር እጥረቱን ለማስተካከል የሀገር ውስጥና የውጭ መድኃኒት አቅራቢዎች ጋርም ጥብቅ ትስስር በመፍጠር የመድኃኒት ስወራን ለመከላከል ዘመናዊ የቁጥጥር ስርዓት ጭምር እንደሚዘረጋም ለቋሚ ኮሚቴው አሳውቋል በሌላ በኩል ሚኒስቴር መስሪያ ቤቱ እንደ ኮሌራ ኩፍኝና የወባ በሽታዎች እንዲሁም ደግሞ የቲቢና የኤችይቪ ቫይረሶችን ጨምሮ ትኩረት እንዲያደርግባቸው ያሳሰበው የጤና ማህበራዊ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የመድኃኒት አቅርቦትና ፍላጎትን ለማጣጣም ከመስራት ባሻገርም በተለይም በግጭት ሳቢያ በየመጠለያው ለሚገኙ ዜጎች ልዩ ትኩረት እንዲደረግ ሲልም አሳስቧል የኢትዮጵያ ብሔራዊ ምርጫ ቦርድ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ላይ ያሳለፈውን የመሰረዝ ውሳኔ ማንሳቱን አስታውቋል ቦርዱ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ወይንም ጉሁዴን በአዋጅ 1162 ህዝባር 2011 ና ይህንኑ አዋጅ ተግባራዊ ለማድረግ በወጣው መመሪያ መሰረት በዳግም ሂደት ውስጥ ማለፍ ከነበረባቸው ፓርቲዎች መካከል አንዱ እንደነበረ አስታውሶ በዚህም ፓርቲው ጠቅላላ ጉባኤ በማድረግ መተዳደሪያ ደንቡን አሻሽሎ እንዲያቀርብ በወቅቱ መመሪያ ተሰጥቶት ነበርም ብሏል ፓርቲው ምዝገባ የሚያበቃውን ህጋዊ ቅድመ ሁኔታ በወቅቱ ባለማሟላቱም ከምዝገባ እንዲሰረዝ ተወስኑ ነበር ብለዋል ቦርዱ ይሁንና ፓርቲው የዳግም ምዝገባ ሂደቱ በሚከናወንበት ወቅት የፓርቲው አመራሮች በሙሉ እንዲሁም አባላቱ በእስር ላይ መሆናቸውን ገልጾ ውሳኔው እንዲነሳ ቤቱታ ማቅረቡን ና ቦርዱም ፓርቲው ያቀረበውን ቤቱታ ጥቅም 21 ቀን 2015 ዓ ም ባደረገው ስብሰባው መርምረው ፓርቲው ያቀረበውን ቤቱታ በመቀበል ውሳኔውን ማንሳቱን አስታውቋል በአዲስ አበባ ከተማ ከህዳር 1 ቀን 2015 ዓ.ም ጀምሮ በሁሉም ክፍለ ከተሞች የመታወቂያ አድሳት አገልግሎት መስጠት ጀምራለው ሲል የከተማ አስተዳደሩ ተናግሯል። የከተማ አስተዳደሩ በወሳኝ ኩነት ምዝገባና መረጃ ኤጀንሲ ላይ ያካሄደ ያለው ሪፎርም እንዲሳካ ባለድርሻ አካላት ሚናቸውን እንዲወጡ አቅጣጫ በተቀመጠበት መድረክ ላይ በመጪው ሳምንት ለሚጀምረው የመታወቂያ አድሳት በየደረጃው ያለው መዋቅር አስፈላጊውን ቅድመ ዝግጅት እያጠናቀቀ መሆኑን ገልጿል። በሁሉም ደረጃ የሚገኙ የአገልግሎት መስጫ ማካከላት ቀደም ተብለው በተከናወነው የቅድመ ዝግጅት ዝግጅት ተግባርና አሰራሩ መሰረት አገልግሎት ፈላጊው ንብረተሰብ በቀናነትና በቅልጥፍና ማስተናገድ እንደሚገባቸው አስተዳድሩ አሳስቧል እንዲሁም የወሳኝ ኩነት ምዝገባና መረጃ ኤጀንሲ ሪፎርም ማካሄድ ያስፈለገው ተቋሙ ያጋጠመው ችግር የመልካም አስተዳደር ብቻ ሳይሆን የሀብትና የአገር ደህንነት ስጋት ጭምር ነው የተባለ ሲሆን ችግሩም በውል ተረድቶ ለመፍትሄው በሚካሄደው ሪፎርም ሁሉም የበኩሉን አስተዋጽኦ መወጣት አለበትም ተብሏል መረጃውን ከአዲስ አበባ ኮሚኒኬሽን ቢሮ የማህበራዊ ትስር ገጽ ላይ ነው የተመለከት ነው ነጭ የውሃ የፕላስቲክ ጠርሙስ መጠቀም በአመት ወደ 50 ሚሊዮን ዶላር የሚደርስ የውጭ ምንዛሬ ማዳን ያስችላል ተብሏል የታሸጉ አምራቾች በተለምዶ ሲጠቀሙበት የነበረውን የውሃ ማሸጊያ ፕላስቲክ ጠርሙስ ማቅለሚያ ወይንም ማስተርባች መልሶ ጥቅም ላይ የማይውል የአካባቢ ብክለትን የሚያባበስና የማምረቻ ወጪን የሚጨምር ከመሆኑን ባሻገር በየአመቱ ከፍተኛ የውጭ ምንዛሪ ባክናለም ተብሏል ታዲያ ይህንን ችግር ለመቅረፍ ከጥቅምት 1 2015 ዓ.ም ጀምሮ የቀለመ የፕላስቲክ ውሃ ጠርሙስ ጥቅም ላይ እንዳይ ውል የተወሰነ ሲሆን በሂደቱ ለጨርቃጨርቅ ማምረቻ ግባት የሚሆን ፖሊስተር ፋብሪክ ና ያርን በሰፊው ማምረት እንደሚቻል የኢትዮጵያ ቤቨሬጅ ሳምራች ኢንዱስትሪዎች ማህበር ቦርድ ፕሬዝዳንት ጌትነት በላይ ገልጸዋል ፕሬዝዳንቱ አክለውም ነጭ የፕላስቲክ ጠርሙሱ ተፈጭቶ ና ፕሮሰስ ተደርጎ ወደ ውጭ ኤክስፖርት ሲደረግ ቀድሞ ከነበረው ማስተር ባች በአመት ውስጥ በአማካይ በአንድ ቶን እስከ 15 የአሜሪካን ዶላር ተጨማሪ ገቢ እንደሚያስገኝም አስረድተዋል በዚህም አከፋፋዮችና ቸርቻሪዎች ያለማስተርባች ባች የተመረተ ነጭ ፕላስቲክ ጠርሙስ ሸገ ውሃ ለህብረተሰቡ ማቅረብ እንደሚጠበቅባቸው ውሳኔ የተላለፈ ሲሆን የውሳኔውን ተፈጻሚነት የኤፌድሪ አካባቢ ጥበቃ ባለስልጣንና የክልሎችና ከተማ አስተዳድሮች የአካባቢው ጥበቃ ቢሮ የመቆጣጠር ኃላፊነት እንደተሰጣቸውም ተጠቁሟል መረጃው የኢንዱስትሪ ሚኒስቴር ነው